የእግዚአብሔር ቃል በመዝሙረ ዳዊት 68 ቁጥር 3 ላይ ጻድቃን ደስ ይበላቸው በእግዚአብሔርም ፊት ሐሴት ያድርጉ በደስታ ደስ ይበላቸው። የፍታችን ቅዳሜና እሁድ ሚያዝያ 29 እና 30 በአዲስ አበባ 22 በሚገኘው ሄቨን ኤምባሲ ኢንተርናሽናል ቤተክርስቲያን ለሁለት ቀን የሚቆይ የምስጋና በዓል ኮንፈረንስ ተዘጋጀ። በእለቱ እግዚአብሔር ለምድራችን ኢትዮጵያ በፋይናንስ በትንቢታዊ ቅባት በድንቅና ተአምራቶች መገለጥ በፎቶች ነፃ መውጣቶች ያስነሳው የእግዚአብሔር ነቢይ ሚራክል ተካ በኃይል የሚያገለግል ይሆናል። በህልምሳይሽ መንፈስ ቅዱስ ካን ነገር ነፃ ወጣት ነው ያለኝ። እሱ ምንድን ነው? ከትዳር ጋር በተገናኘ የሚያጨነግፍ መንፈስ አለ። አሁን ሰይጣን ብቻሽን ሊያረገሽ ሁሉን ነገር ጨርሷል። ማውራው ነገር ልክ ነው? ሁሉ ነገር አልቆ አሁን ሰይጣን ብቻሽን ሊያረግሽ ነው። የትዳር ጭንገፋ ታቀልሽ? አሁን ማውሪያን ቺውት ነው አይደል? ይሄንን በህልም ያየው በትልቁ የተጻፈ ኤም ፊደል አየው። ኤም ፊደል መርሻባትሽ ነው። አንድ ነገር ልንገርሽ፣ ለምን ትዳርሽ እንደዚህ ውስብስብ እንደሆነ ልንገርሽ። አንድ መሲ ተብላ የምትጠራ አንድ ሴት አየው። ወድኝ አይደል? ክርስቲያን አይደለችም። ብዙ ነገር አሰርታብሻለች። እሷንም ያየኋት በድሪም ነው። እሺ፣ ከዚህ ሰዓት ጀምሮ ይሄ ድግም ተፈርሷል። ገዳም ታዞርሽ ነበር አንቺ። ሁለት ስም ነው ያላት እሷ። ሴት ልጅ ልትወልጂ ብለሽ ስታመጭ አየውሽ። ያንን እያየው ደግሞ ዲሳፒር አደረገ። የነበረው ነገር ሲጠፋ አየው። ቤትሽ ገባው። ቤትሽ ስገባ የቤትሽ በር አለ አይደል? ተከፍቶ ገባው። ተከፍቶ ስገባ የቤትሽ በር አጠገብ 25 ሊትር ጀሪካን ታቀልሽ። ጀሪካን ያንቺ ቤት ነው። አንድ ጀሪካን ብቻ ነው ውስጥ ያለው። ፕሮፌሰር ይሄን ጀሪካን አየው። ከዛ ይሄ የእንጨት ቁምሳጥን ይሄ መደርደሪያ ታቀልሽ፣ ሽንኩርት ቲማቲም ምናምን የሚቀመጥበት እሱን አየው። መንፈሱ ያለም ላይ እሱ ላይ ሁለት ቲማቲም ብቻ አለ። ሰሚ ወደ ቸርች ከመምጣትሽ በፊት ከተፈየው ነገር በሰራበት ቢልሻስ ኖ ኖ አይሆንም ለራት ይሆናል ብለሽ አስቀመጥሽ። ሁለት ቲማቲም ብቻ ነው ማራ ነገር ልክራው። ሁለት እንደ ቢጫ ከለር የለበሰ የሴት ያለ ልጸልልሽ አጠገብሽ ላለው ሰው እጅሽን ስጪ። አሽጪው ሰው ምን እንሸትሻል? ሽቶ ነገር ሽቶ። እኔ ግን እንደ ሸተት ልንገርሽ፣ ዳቦ ቤት። አዎ ዳቦ ቤት ነው ያለኝ። ሜጀር አንቺን ሳሸት መንፈሳዊ ዓለም ላይ ቢኮዝ መንፈሳዊ ዓለም ላይ ልክ እንደዚህኛው ዓለም አምስቱም የስሜት ዋሳቴን እንጠቀማሉ። ቢኮዝ የእግዚአብሔር ዓለም ይዳሰሳል፣ ይጨበጣል። አንቺን ሳሸት ዳቦ ቤት አሸተት። አንቺን ሳይ ደግሞ የዳቦ ቤትሽ ስም ሴታሞ ነው። ልክ ነው። መንፈሳዊ ዓለም ላይ ከዚህ ቤት ወጣሁ። ከዚህ ቤት ወጥቼ አቡቦ ማዞሪያ እንደዚህ ማዞሪያ ተብሎ የሚጠራ ቦታ ውስጥ አየሁ። ከዚህ መጣሁ አቡቦ ማዞሪያ። ከዛ ነው መጣሁ። አዎ እዛ ጋ ነው አልጋ ይዤ ተቀመጥኩት አንድ ወር ከምናምን። አቡቦ ማዞሪያው ጋር እንደዚህ ክብ ሰርክል አደባባይ አየሁ አለቻው። የአደባባዩን አንተ የግራ ሳይድ ትይዛለህ። ትክክል። በግራ ሳይድ አደባባዩን ትይዝና ወደ ውስጥ የሚያስገባልህ እንደ ኮብልስቶን እንደዚህ አይነት መንገድ አለ። ትክክል። በሱ ወደ ውስጥ ገባለህ። አንድ ረጅም የእንጨት አጥር ያለው ለተንቢ ፕሮፌሰር ሜጀር ረጅም የእንጨት አጥር ያለው እሱን ረጅም የእንጨት አጥር ያየው ልክ እንደ ምግብ ቤት እንደ ሆቴል የሆነ ቤት ያለው እሱን አጠገብ ይሄ እንደ ጂ ፕላስ 1 እንደ ጂ ፕላስ 2 ህንጻ ያለው እዛ ውስጥ ገባው። አሁን ያየሁት ህንጻ አሁን ያየሁት ፔንሲዮንና ይሄ ቢልዲንግ ያልኩ እዛ ሁለት ቀን ስትቆያየው እዛ ሁለት ቀን ቆየህ ወጣ። ከዛ ቤት ፊት ለፊት ሌላ ቤት እንደዚህ የሚከራይ አራት በአራት የሆነ ቤት ገባ። አሁን እየኖርክ ያለው እዛ ነው። ጀምሮ ነገሮች ሁሉ ተቀየሩ። አሜን። ኢየሱስ ይቀየር አንተ ተቀየረ። አሜን። ኢየሱስ ይቀየር አንቺ ተቀየረ። አሜን። እስከላል ጥያቄ ጥቀ አሁን ስጠይቅ አላቅም ነው የምትለኝ። 2.7 ታቃለህ? 2.7 አንተ ታቃለህ? አላቅም ነው የሚለው ብያቸዋለሁ። እኔ ግን ስለማቅ ነግራለሁ። የትምህርት ውጤት 2.7 ታቃለህ? ያንተ ነው። ትክክል ነው። ሜጀ በእነዚህ በሁለት ቀን በተዘጋጀው የምስጋና በዓል ኮንፈረንስ ላይ እግዚአብሔርን በኃይል የምናመሰግንበት ልዩ ኮንፈረንስ ተዘጋጅቷል። ጌታ ለምድራችን በሰጠን ድንቅ ዘማሪዎች ጌታን አብረን እናመልካለን። የቤተክርስቲያናችን ዘማሪ ከሆነው መሳይ ሲሳይ እንዲሁም ከተጋባዥ ዘማሪዎች ጋር ጌታን ከፍ እናደርገዋለን። በእነዚህ የኮንፈረንስ ቀናቶች ላይ ከአዲስ አበባ እና ከመላው ኢትዮጵያ ከአራቱም አቅጣጫ ለምትመጡ ሁሉ በሚኖረን ታላቅ ኮንፈረንስ ላይ
የቦታ እጥረትና መጨናነቅ እንዳይኖር ሙሉ ዝግጅታችንን አጠናቀናል። ስለሆነ በእነዚህ በሁለት ቀን ኮንፈረንስ ላይ በመገኘት የዚህ የምስጋና በረከት ተካፋይ ይሁን። እግዚአብሔር ዘመናችሁን ይባርክ።